الحمد لله مسكانا أنت يهون يا مولا أشكرك أن يزكيتني. አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም ዝነት አይላችሁ ይያልኩኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻላችኋለሁ። እንደምን አላችሁ? ደህና ናችሁ ወይ? ተናፍቃችኋል? ጣፍቻለሁኝ። ያው የጠፋሁበት ምክንያት ባለፈው ተናግሬያለሁኝ። አሁን ግን አልሐምዱሊላህ ሁሉ ሰላም ነው። እንዴት ነው ረመዳን? እንዴት አድርጋችኋል? የረመዳን ስራ እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ማለት ያው ሁሉ ገባ፣ ትንሽ ቀናቶች ነው የቀሩት። ያው የመዳም ቤት ያለን ያለልን ነበረ። ላከን ኢትዮጵያ ነው ያለሁት። ያው እንደ መዳም ቤት ሆኖብኛል፣ ለዛ ነው ትእዛዝ በዝቶብኛል፣ ለዛ ነው ኢትዮጵያ ያልመሰለኝ። እና አላህ ያቅልላችሁ ስራውንም ሁላችሁም። እንግዲህ አላህ ያግዛችሁ ነው የምላችሁ፣ ሌላ ምን እላችኋለሁ። ዛሬ የመጣሁት ግን ሰሞኑን ስለ ካርጎ እየጠየቃችሁኝ ነበር። አንዳንድ ልጆች ካርጎ እንዴት ነው እቃሽ አወጣሽ ወይም ምንድን ነው ብዙ እንትን ይላሉ ይላላችሁኝ። ለእናንተ ጥያቄ መልስ ልሰጣችሁ ነው የመጣሁት። ያው እኔ ካርጎ ደርሶ ነበር፣ ቆይቷል ከደረሰ። ነገር ግን መሐመድ ወይም ደግሞ በባለቤቴ ስም ነበር ያደረግኩት። ቀድሞኝ ይደርሳል ብዬ ስላሰብኩኝ በሱ ስም ነበር ያደረግኩት። ያው መነፃ ወረቀት ስላላጻፍኩኝ ማለት ነው። እሱ ስለታመመ ስለነበረ በጣም ቆይቶብኝ ነበረ። ጉምሩክ ላይ እንደደረሰ ቆይቶ ነበረ። አሁን ግን መቸለተ ነው አወጣሁኝ። ያው ስለ ቀረጽ ነፃ ብሎ ነገር የለም። ያው በነፃ ወረቀት ካወጣችሁ የኪራይ የመካዘን ኪራይ ብቻ ነው የሚያስከፍሉት ይባላል። ግማሾቹም ግን ብዙዎችም የከፈሉ አሉ፣ ያልከፈሉም አሉ። እኔ የምለው እንግዲህ አንዳንድ ሰዎች እድለጣቸው ደህና የሆነ ከጥሩ ሰዎች አጋጥማቸውና ብዙ ሳይከፍሉ ያወጣሉ። አንዳንድ ሰዎች ደግሞ ይሄ ነገር እያላችሁ ካለ ታስገባችሁ፣ ያኔ እንግዲህ ታውቁታላችሁ። ትንሽ ነገር ብር ከሰጣችሁ ምንም ሳትከፍሉ እቃ የተወሰነ ብቻ ክፍያ ከፍላችሁ ይወጣላችኋል። የኔ ግን አንደኛ ከሳምንት በላይ እቃው ኢትዮጵያ ከገባ ከጉምሩክ ከገባ ከሳምንት በላይ ቆይቱም ስለነበረ የነፃ ወረቀትም ስላልነበረኝ በጣም አስከፍለውኛል። ወደ ሁለት በርሜል ነበረ፣ ሁለት ሻንጣ እና ሁለት በርሜል ነበረ። 18,000 ብር ከፍያለሁ ማለት ነው እኔ። ስለዚህ እኔ የምላችሁ ነገር ቢኖር 18,000 ብር ማለት ቀላል ነገር አይደለም። ትንሽ ብር ሊሆን ይመስላችኋል፣ የወር ደሞዝ ሊሆን ይችላል። 18,000 ብር ማለት ሺህ አንድ ሺህ ሪያል ከዛም በላይ ነው የሚሆነው፣ ወይም ከዛም በታይም ሊሆን ይችላል ማለት ነው። ግን እኔ የምላችሁ ብዙ የኔ እንደውም ኤሌክትሮኒክ እቃ ምናምን የሚባል ነገር የለውም። ልብስ ምናምን ምናምን ቀላል ነገር ነው እንጂ ኤሌክትሮኒክ እቃ ቢኖረው ከዛም በላይ ያስከፍሉኝ ነበረ። ኤሌክትሮኒክስ እቃ የለኝም፣ ምንም አይነት ኤሌክትሮኒክስ እቃ የለኝም። ማለት የከረባ እቃዎች የለኝም ማለት ነው። አንድ ብቻ ነው፣ እሱ ያ ቀላል ነገር ስለሆነ አላስከፈሉኝም። ግን ከዛ በላይ ኤሌክትሮኒክ እቃዎች ካሉ በጣም ከባድ ነው። ተመሳሳይ እቃዎች ለምሳሌ ሰሃን ከአንድ ደርዘን በላይ ለምሳሌ ነው የምሰጣችሁ። አንድ ሰሃን አንድ ደርዘን ረትባችሁ ከዛ በላይ ትርፍ ያንኑ ተጨመራችሁ ቀረጹ ይጨምራል። እንዲሁም ደግሞ ድስት አንድ ጠገም ልካችሁ ሁለተኛ ጠገም እዛው ውስጥ ካለ ያም ያስከፍላችኋል። እንዲሁም ደግሞ በቃ ተመሳሳይ እቃ ከደርዘን ደርዘን ሆኖ ተመሳሳይ እቃ ካለበት የንግድ ስለሚመስላቸው ብትጠነቀቁ ላለውኝ። መላክም ካለባችሁ ሙሉ ደርዘን አንድ አይነት እቃ ሙሉ ደርዘን ከ12 በላይ እንዳያልፍ ጠገሞችን አንድ አይነት አድርጋችሁ ብትልኩ ይመረጣል። ግን ቤተሰብ ካላችሁ የምታውቁት ጓደኛ ሳይሆን ቤተሰቦቻችሁ ካላችሁ ቤታችሁ ከተሟላላችሁ ብሩን እየላካችሁ ቤተሰቦቻችሁ ቢገዙላችሁ፣ ምሳሌ እህት አለ፣ እናት አለ፣ አባት አለ፣ መግዛት የሚችሉ ቤተሰቦች ካላችሁ ከዚህ ብታስገዙ እናንተ ብሩን እየላካችሁላቸው ብትገዙ እላለሁኝ። ብትገዙ ይመረጣል። ምክንያቱም የምንልክበት እቃ የምንልክበት አለ፣ እንዲሁም ደግሞ የምንገዛበት አለ፣ ከዚህ ደግሞ የምናወጣበት አለ። እንደዛ እንደዛ ስለሚሆን ብዙ ወጪ ልታወጩ ትችላላችሁ። እና ቤተሰቦቻችሁን ግዙልኝ ብላችሁ ብሩን ብትሰጡ ይበልጥ ይቀንስላችኋል። እናንተ የምትፈልጉትን እቃ ፎቶ ላክሏቸው፣ ሞልቷል። ኢትዮጵያ ውስጥ የፈልጋችሁት አይነት እቃም
ሁሉም ነገር የፈለጋችሁትን በቃም ብትሉ አረሚያ መጅልስም ብትሉ ፈርሻም ብትሉ የፈለጋችሁት ነገር ኢትዮጵያ ውስጥ አለ። እናንተ የምትፈልጉትን ብቻ ፎቶ ላክላችሁ እነሱ አዘው መግዛት የሚችሉ የሚታዘዘውንም አዘው ያሰሩላችኋል ማለት ነው። እንደኔ ይሄን ነው የምላችሁ። እና ደግሞ ልብስ ምናምን አዲስ ልብስ ስትልኩ በጥሱት ወረቀቱን። ይሄ እዚህ ጋር እንትን አለ አይደል? ከጀርባ በኩል ወረቀት አለ። ያንን በጥሱ። ካልበጠሳችሁ እኔ አሁን አንደኛው ሻንጣ በጣም የህፃን ልጅ ልብስ ነበረው። በጣም ነው በደንብ ያዩት ማለት ነው። እየፈተሹ ነበር። በተለይ ደግሞ የህፃናቶች ልብስ ካለው ማለት ነው ትኩረት ያደርጋሉ። ህፃናቶች ልብሶች፣ ጫማ ምናምን ካለው በጣም ትኩረት ያደርጋሉ። እዛ ላይ በደንብ ነው የሚያዩት፣ በደንብ ነው የሚመዘግቡት፣ በደንብ ነው የሚጽፉት። ከዛም በኋላ ነው የሚቀርጿችሁ ማለት ነው። እንደዛ እናንተ ስልኩ ልጅ ያላችሁ ለምሳሌ ያለ ወንድም እህቶች፣ ህፃናቶች ካሏችሁ በጥሱ እንትኑን በጥሱት። የእኛ በደንብ ያልቀረጹት አንደኛ ስመጣ ወረቀቱን በጥሱ ተጠንቅቃችሁ ወረቀትን መበጠስ ሞክሩ። ብዙ ዩቱበሮች ተናግረዋል። ካርጎ ስትልኩ በቤተሰብ ስም ወረቀት በጥሱ። ልብስ ላይ ጫማም ላይ ውስጡ ይሄም ጫማ ስትገዙ ውስጡ የሚገባው እንትን አለ እንዳይጨረማመት፣ ያንንም አውጡት ማለት ነው። ይሄን ይመስላል ቪዲዮ፣ ይሄን ይመስላል። ነፃ ብሎ ነገር የለም። ሁሉም ነገር በብር ነው። ሀታ የወረቀት ነፃ ወረቀት ኑሯችሁ ያስከፍላሉ። በተለይ እኔ ደግሞ የምላችሁ በተለይ ደግሞ እንደኛ ገና ከአረብ ሀገር የሄርን ከሆነ በየትም ቦታ ሊያውቁን ይችላሉ። ግን ነቃ ማለት አለባችሁ። እዛ ውስጥ ገብታችሁ ነቃ ብላችሁ ኖርማል የዛ ሀገር ሰው መስላችሁ ብትችሉ የዛ ሀገር ሰው ለመምሰል ሞክሩ እላችኋለሁ። ቋንቋ ምናምን ያው በቋንቋቸው አብዛኞቹ አረበኛ ስለምንቀላቀል በዛም ሊያውቁን ይችላሉ። ግን እንግዲህ ደግሞ አላቅም እንዴት እንደሚያውቁ አላቅም። ዝም ብለው ብቻ ከአረብ ሀገር መምጣታችንን ካወቁ ይጨምራሉ፣ ወላሂ ይበላሉ። እና ተጠንቀቁ። በቤተሰብም ከላካችሁ ያው ቤተሰቦቻችሁ ያወጡላችኋል። ነገር ግን እንደነገርኳችሁ እቃ አዳዲስ ነገሮችን ስትገዙ በጥሱ። ውስጥ ጫማም ውስጥ ምንም የትኛውም ነገር አዲስ ነገር ከገዛችሁ መላጥ አለባችሁ። ላው ላይ ያለን ነገር ላጡ። እቃ ላይ ውስጥ ራሱ ውስጡ ምሳሌ ድስት ስትገዙ ውስጡ ወረቀት ወረቀት ምናምን እንዳይገጫጫል ያናወታችሁ ልብስ አድርጉበት ማለት ነው። ከነ ካርቶኑም እንዳትልኩ ፈታታችሁ ነው መላክ ያለባችሁ። ሳህንም ስትልኩ በሌላ ነገር ጨርቅ ምናምን ተጠቀሙ። ብቻ ይህን ባትልኩ ተሰባሪ እቃ እንደ ባትልኩ ይመረጣል። ከዚህ መግዛት ትችላላችሁ። ያ የእናንተ አማራጭ ነው። እኔ ግን ቤተሰብ ካላችሁ ከቤተሰቦቻችሁ ልካችሁ ብታስገዙ እላለሁኝ። ለእኔ ምንም ነገር ለሌለው ዝም ብሎ ኖርማል ነው። የእኔ ልብስ ነው፣ ዝም ብሎ የሆነ ነገር ነው። ተናግሬያለሁኝ፣ እዛም እያለሁኝ የምትከታተሉኝ ትከታተሉኛላችሁ። ብዙ ነው ጊዜ ተናግሬያለሁ። እኔ ብዙም ነገር የለኝም ብዬ ተናግሬያለሁ። ለዛውም ግን 18,000 ብር ነው ያስከፈሉኝ። እና ጥንቃቄ አድርጉ። 18,000 ብር ማለት ቀልድ አይደለም። ብዙዎቻችሁ ከቀረጽ ነጻ አለ እየተባለ የምንሸወዳለን። በሰው ስም ካስገባን ቀረጽ አለው፣ ነጻ አይደለም። በራሳችን ካስገባን ደግሞ ከኤምባሲ ወረቀት አጽፈን ካመጣን ደግሞ ቶሎ ብላችሁ አንድ ቀን እንኳ ብታደር ያስከፍሏችኋል። ቶሎ ብላችሁ ሄዳችሁ አስወጡ። የእኔ ሳምንት አልፎታል፣ ሳምንት ተቀምጧል እቃዬ። ያው በእኔም ስም አይደለም የገባው፣ ነግራችኋለሁ። እዛ ስለሆነም ያም ተጨማምሮ የቀረጹ ምናምን ምናምን ተጨማምሮ 18,000 ብር አስከፍለውኛል። ያን ይመስላል። እኔ እንደምነግራችሁ ከሆነ ኮተት አታብዙ፣ ዝም ብላችሁ በተለይ ኤሌክትሮኒክ እቃዎች፣ የከረባ እቃዎች፣ የኤሌክትሪክ እቃዎች ካሉ ጥንቃቄ ያስፈልጋል። እነሱ በጣም ኦቨር ነው የሚያስከፍሏችሁ። የእኔ ስለሌለው ነው። የኤሌክትሪክ እቃዎች ቢኖሩ በጣም ብዙ ክፍያ ያስከፍሉኝ ነበረ። ግን አልሐምዱሊላ ትንሽም ቢሆን ለራሴ ነው ይዤ የመጣሁት። ከሻንጣ ያጋዤ ስለመጣው ከባድ ስላልሆነ በሻንጣ የሚመጣ ስለሆነ በሻንጣ ያመጣኋቸው እነዛ ነው ያሉኝ። ግን እንደ ማሽን፣ ፍሪጅ፣ ገሳላ ወይም ልብስ ማጠቢያ ማሽን ምናምን ካመጣችሁ ቀረጻለሁ። አንዳንድ ከሆነ ነፃ ወረቀት ካጻፋችሁ ምናልባት ነፃ ሊወጣላችሁ ይችላል። ነፃ ስላችሁ ኖርማል ባዶ ምንም ክፍያ የለውም ማለት አይደለም። በጣም ክፍያ አለው። ክፍያ የለውም ወረቀት ነፃ የለውም እያላችሁ አውጥተናል ባዶች እዛ አይከፈልም ብላችሁ እንዳትሳሳቱ። ብዙ እዛ ሂጅና ክፈይ፣ እዛ ሂጅና የዛ ጽፍ፣ የዛ አስገቢ ብዙ ነገር አለው እና
የዛ ራሱ ብዙም ባይሆን የተጋነነ ክፍያም ባይሆን ትከፍላላችሁ ማለት ነው። ይሄን መስላል ቪዲዮን ኮዲዳችሁት ላይክ እና ሼር ማድረግ አትርሱ። ወዳችኋለሁ፣ አከብራችኋለሁ። በጣም ደስ ብሎኛል። እስረኞቹም ወደ ሀገራቸው እየመጡ ነው። በጣም ደስ ብሎኛል። አላህ መጨረሻውን ያሳምረው። ሁላቸውም ከስር ነጃ ወጥተው ለሀገራቸው ያብቃቸው። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።